ክቡራትና ክቡራን፣ ዛሬ በጎፋ አካባቢ በመሬት ርደት ምክንያት ብዙ ወገኖቻችን ሕይወታቸው ስላለፈ ለአንዲት ደቂቃ ከመቀመጫችሁ ተነስታችሁ ብታስታውሷቸው አመሰግናለሁ። የተከበራችሁ የመንግስት የስራ ኃላፊዎች፣ ታላላቅ ምሁራን፣ ታላላቅ ሰዎች፣ እጅግ የተወደድክ የተከበርክ መዋዘ ጥበባት ዲያቆን ዳንኤል ክብረት፣ እንዲሁም የህይወት አጋሩ ድንቋ እህታችን ባልተቤቱ፣ ልጆቹም ሁሉ እንኳን ደስ ያላችሁ። ዳንኤል ክብረት 34 ጻፈ። ይሄንን ግን ተጠበበበት። ጻፈው ብሎ መናገር መዋዘ ጥበባት ብሎ ያወጡት ሰውዬ ማን ነበሩ ብዬ ጠይቄው ነበር። ትክክለኛ ስም ስላወጡለት ያንም በዚህ መጽሐፍ ስለገለጠው እሳቸውም እንኳን ደስ ያላቸው። መዋዘ ጥበባትም መጽሐፍ ሳይሆን የጻፍከው ኢትዮጵያን ነው የሳልካት። ሁለት ነገር ነው ያየሁበት። የተሳለች ኢትዮጵያ በዚህ መጽሐፍ ውስጥ አለች። እንደገና የተገለጠው ደራሲ ደግሞ በዚህ መጽሐፍ ውስጥ አለ። ኢትዮጵያን ለማወቅ ለመገንዘብ የሚፈልግ ሰው ካለ እንኳን ፖለቲካ የሚጫወት እዛ አካባቢ የሚያጅብም ሰው ቢሆን የግድ ይሄን መጽሐፍ ማንበብ አለበት። ሁለተኛ፣ ዳንኤል በውልደት ሰፈር፣ በእምነት ሰፈር፣ በጾታ ሰፈር ራሱን አጥሮ የማይቀመጥ ከድንበር በላይ ተሻግሮ የሰው ልጅ ለማገልገል ፍቃድ ያለው ትጉ ሰው መሆኑን መጽሐፉ ግልጥ አድርጎ ያሳያል። አድሎ በሌለበት ሁኔታ የኢትዮጵያን ታሪክና ስብራቶች እጅግ አስደሳች በሆነ ቋንቋ በተባ ብዕር ነው የገለጠው። በእርግጠኝነት